ወደ ዝርዝር መረጃዎቻችን እናልፋለን። የአዲስ አበባ የመንግስት ንብረት አስተዳደር ባለስልጣን በኮልፌ ቀራኒዮ ክፍለ ከተማ ብቻ 9 ባለቤት አልባ ህንፃዎችን ማግኘቱን አስታውቋል። ባለስልጣኑ ይህን ያስታወቀው ባለፉት 9 ወራት ውስጥ ያከናወናቸውን እቅዶች አፈጻጸም ሪፖርት ለባለድርሻ አካላት ባቀረበበት ወቅት ሲሆን፣ በ9 ወራቱ ሳከናውናቸው ቆየው ካላቸው ተግባራት መካከል የህንፃና ንብረት ምዝገባ አንዱ ነበር ብሏል። ኮልፌ ላይ ወደ 9 አካባቢ ህንፃዎች አሉ። የተለዩ ናቸው። የተለዩት ህንፃዎች ከተለዩ በኋላ እንደሚሆነው በጋዜጣ ይወጣል። እነዛ ህንፃዎች ባለቤት አለን ብለው የሚመጣ አካል ካለ በህጋዊ መንገድ ረቶ ባለቤት ሊኖሩ ይችላል ማለት ነው። ነገር ግን በህጋዊ መንገድ ወጥቶ ይፋ ሆኖ ለህብረተሰቡ ያ ህንፃ ባለቤት ከሌለው ግን ምን ይሆናል? መንግስት ተቀብሎ ያስተዳድረዋል ማለት በህጋዊ መንገድ። በሌላ በኩል የመንግስት የቢሮ ኪራይን ያነሱት ዳይሬክተሩ መንግስት በአመት ለቢሮ ኪራይ ከ1 ቢሊዮን ብር በላይ ወጪ እንደሚያደርግ የገለጹ ሲሆን፣ በዚህ ረገድም ባለስልጣን መስሪያ ቤቱ መንግስት በየአመቱ ለቢሮ ኪራይ የሚያወጣውን ገንዘብ ለመቆጠብ የሚያስችል አሰራር ዘርግቶ እየተንቀሳቀሰ መሆኑን ገልጸዋል። ይህ በእንዲህ እንዳለ ደግሞ ያረጁ የመንግስት ህንፃዎችን የእርጅና ቅናሽ ዋጋን አወጣለሁ ያለው ባለስልጣኑ ይህም መንግስት ያለውን ንብረት ወቅታዊ ዋጋና የአገልግሎት ደረጃ እንዲያውቅና ምክንያታዊ ውሳኔ እንዲወስን እንደሚረዳ አመልክቷል። የመንግስት ንብረት ግዥን ማስቀረትም እንዲሁ ሌላው የባለስልጣኑ ተግባር ነበር የተባለ ሲሆን፣ በዚህም አገልግሎታቸውን የጨረሱ የመንግስት ንብረቶች ዳግም አገልግሎት እንዲሰጡ በማድረግ በርካታ የህዝብ ሀብት ከብክነት ማዳን መቻሉን አስታውቀዋል። 19 ሚሊዮን አካባቢ ያላግባ ሊወግድ የነበረ የኤሌክትሮኒክስ ጋር ድኗል። መወገድ የሚችለው ወይስ መልሰ መጠቀም ይችላል የሚለውን ነገር ቴስት ተደርጎ ጥናት ተደርጎ አብዛኞቹ መልሶ መጠቀም የሚችላቸው እድሎች እንዳሉ ተረጋግጧል። ሁለተኛ፣ ያ መልሶ ሲወገድ ሌላ ንብረት ትገዛለህ ማለት ነው። ሌላ ሀብት ነው የምታባክን ነው። እኛ ተቋም ደግሞ ሀብትን በአግባቡ መጠቀም በቁጠባ ውጭ ቁጠባ የሀብት አጠቃቀም እንዲኖር የባለስልጣን መስሪያ ቤቱ ተልእኮ ስለሆነ በዚህ ረገድ የተሰራ ስራ ነው ብሎ መውሰድ ይቻላል ማለት ነው። ከዚህ ባሻገር በአዲስ አበባ የመንግስት ንብረት አስተዳደር ባለስልጣን የ9 ወር አፈጻጸም ውስጥ እንደ ክፍተት የታዩ ጉዳዮች እንደነበሩ ሪፖርቱ በቀረበበት ወቅት ተገልጾ፣ በዋነኝነት በመንግስት ሰራተኞችም ሆነ በህብረተሰቡ ስለ መንግስት ንብረት ያለው የግንዛቤ ችግር፣ የአሰራርና መዋቅር ክፍተት እንዲሁም በተቋሙ ውስጥ ብቃት ያለው የሰው ኃይል እጥረት ለባለስልጣን መስሪያ ቤቱ ስራ እክል ከሆኑበት ጉዳዮች መካከል መጠቀሳቸውን ጨምሮ የዘገበው ሪፖርተራችን ሳሚ በላይ ነው።